የአሜሪካን ጆርጂያ ግዛት የሳቫና ስቴት ዩኒቨርሲቲ የሒሳብ ፕሮፌሰር ናቸው። የፕሬዝዳንታዊ ከፍተኛ ክብር ያለው ሽልማት ካገኙ 12 ታላላቅ ሰዎች አንዱ የሆኑ ኢትዮጵያዊ ናቸው። ዛሬ የልዩ ዝግጅታችን እንግዳ ናቸው። ሰላም ተናስተልን ከዋሽንግተን ዲሲ ኢሳት ስቱዲዮ ያክብሮ ሰላምታችን እናቀርባለን። ልዩ ዝግጅታችንን አሁን ጀምረናል። ዶክተር ሙላቱ ለማ በሳቫና ስቴት ዩኒቨርሲቲ የሒሳብ ፕሮፌሰር በቅድሚያ እንኳን ደስ አለዎት። እንኳን አብሮ ደስ አለን። እንግዲህ የኢትዮጵያ ህዝብ ባለፉት ሁለት ቀናት እርሶን በተመለከተ የእንኳን ደስ አለን መልእክት እየተለዋወጠ ነው። እርሶ ከ12 ታላላቅ ሰዎች አንዱ ሆነው የፕሬዝዳንታዊ ከፍተኛ ክብር ያለው ሽልማት እንዳገኙ በእጩነት እንደቀረቡ ሰምተናልና በድጋሚ በጣም ደስ ብሎናል። እንኳን ለዚህ ትልቅ የክብር ሽልማት አበቃዎት እንላለን። አመሰግናለሁ። እስቲ ዶክተር ሙላቱ ምንድነው ያገኙ ሽልማት? እንግዲህ ፕሬዝዳንታዊ ከፍተኛ ክብር ያለው ሽልማት ነው ተብሏል። እስቲ በዝርዝር ይንገሩን። አዎ፣ ይሄ ፕሬዝዳንታዊ አዋርድ ሽልማት ያው እኔ በሳይንስ በማቴማቲክስ በኢንጂነሪንግ በኮምፒውተር ሁሉ ነገር በሚሰራው ስራ ከተማሪዎች ጋር በሚሰራው ስራ ነው መንተርም ማድርጎ ነው። እኔ በተማሪዎች ጋር መስራት በጣም ደስ ይለኛል። አሁን አይደለም ያኔ ጀምሩ መርኩት ኢትዮጵያ መሳ አዋሳርሻ 5 አመት ተምራለሁ ስራ ነበር ያን በመቀጠል ነው። እናዚ ሳቫና ስቴት ማስተምረበት ትምህርት ቤት ተማሪዎች ሒሳብ ይፈራሉ በጣም ለማድረግ ከነሱ ጋር ጓደኛ ሆኜ መስራት አለብኝ። ያ ትልቅ ድሻሻል አድርጓል። እንዳውም በ217 ማስተርስ ፕሮግራም ጀምረናል። በሰባና የመጀመራው ነው ያ። ናሁንም እንደቀጠልኩ ነው። እስካሁን እኔ ለራሴ 121 ፐብሊኬሽን አለኝ። ከዚህ ውስጥ 38 የሚሆኑት ከተማሪ 38 የሚሆኑ ከተማሪዎች ጋር ነው። ተማሪ ፐብሊሽ ማድረግ ማለት ቀላል አይደለም። እና እቀጥላለሁ። አሁንም እድሜ እስካለኝ በዛው እቀጥላለሁ። እኔ ወደፊት አላማዬ ኢትዮጵያ ሄጄ የሀገሬን ይምረዳበት መንገድ ነው። ዶክተር ሙላቱ ወደዛ መጣለሁ። እንግዲህ ምናልባት ስለርሶ ወደ ኋላ ሄደን ሽልማቱን በተመለከተ ከሽልማቱ ጋር የተያዙ የሰማናቸው አንዳንድ አስደናቂ ነገሮችም አሉ። ሽልማቱ ትርጉሙ ምንድነው? ለርሶም ሆነ በአጠቃላይ ወደፊት ለሚሰሩ ስራ ምን አይነት ትርጉም አለው የሚለውን እናነሳለንና እስቲ ወደ ኋላ ልመለስ። የተወለዱ መቼ ከሀገር ወጡ? እስቲ ስለ እርሶ ታሪክ ባጭሩ ይንገሩን። እኔ የተወለድኩት በአርሲ ዞን በሳጉሬ ከተማ ነው። እና ከአንደኛ እስከ ስምንተኛ ክፍል ሳጉሬ ዳው ተማርኩ። ከዘጠኝ እስከ 12 አሰላ ተማርኩ። ከዛ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲም እንደጨረስኩ አዋሳ እርሻ ኮሌጅ ተመድቤ ሄድኩ። እዛ ፈርስት ዲግሪ እና ሰከንድ ዲግሪ ናገኘው። ከዛ ወደ ኦሃዮ ኬንት ስቴት መጣሁ። አሜሪካ ማለት ነው? አዎ፣ በ1988 እና ትልቁ ችግር የነበረው እንደመጣሁ ኬንት ስቴት እኔ ብቻ ነኝ ጥቁር። ትንሽ በደንብ አይዞኝም ነበር። እኔ ብቻ ነኝ ጥቁር። ግን አንዱ እኔ አማካሪ ምን አለ ነግረው፣ እንደዚህ ያለ ነገር ወሬ አታድርግ፣ አንተ መማር ነው፣ ስለ መማር ብቻ አስብ አለኝ። ያረዳኝ እኔ ብቻ ነኝ ጥቁር ማለት ነው። እና በ1988 መጣ። በ1993 ማስተርስ አገኘው፣ ሌላ ማስተርስ። በ1994 ፒኤችዲ ጨረስኩና ከዛ አገሬ መለሳለሁ ብዬ ሳስብ ይህን ስራ አገኘው ሳቫና ስቴት። ከዛ እዚህ መጣው። ከዛ አገባው እዚህ ቀረው። ዶክተር ሙላቱ ነው። ሒሳብን ትምህርት እንዴት መረጡት? ሒሳብ እንግዲህ ኢትዮጵያውያን የቁጥር ነገርን በተመለከተ ያለን ቦታን እናውቀዋለን። ሒሳብን ለምን መረጡት እና በዚህ ከፍተኛ ደረጃ ላይ ደርሰው ዛሬ ለሽልማት የበቁበት ትልቅ የእውቀት ዘርፍ ነው። ግን እስቲ ወደ ሒሳቡ የትምህርት ክፍል እንዴት ገቡ? አንዴ ጀምሮ ከአስረኛ ክፍል ነው። ስሜ ሙላቱ ለማ ነው። አንድ የህንድ አስተማሪ ለማ የሒሳብ ስም ነው።
ለማ ምን እንደሆነ ታውቃለህ? አውቃለሁ። እንደው ሙላቱ ለማ ብትል እና ማቴማቲክስ ሜጀር ብታደርግ ይገናኛል እንደዛ አርጋለኝ። በዛ ምክር ቀጠልኩ በቃ ላይ ለማ ማለት እንዴት ከቁጥር ጋር ይገናኛል? አዲስ አበባ ዩኒቨርሲቲ ከገባ በኋላ ሂሳብ ሜጀር አደረኩ። ዶክተር ሙላቱ ለማ ብለውኛል። ለማ ከቁጥር ጋር የሚገናኝ ነገር አለው? ለማ ሂሳብ ስም ነው። ምን ማለት ነው? ቴረም ኮራሎሪ ምሉት አይደለም ማለት አነስተኛ እንደ ቴረም አይደል ነው። ቴረም እንደ አነስተኛ የቴረም ባነው ነው። ከቴረም በፊት የሚደረግ ትንሽ ነገር ነው። እና በ 2011 ሙላቱ ነምበርስ የራሴን ነምበር ዲስከቨር አደረኩ። በዚህ አይነት ማነው ባህል ዘለማ ነምበርስ ማለት ነበረብኝ። ግን እኔ ለማ ኦሬዲ እንደዛ ስለሆነ በስሜ መጀመሪያ ስሜ መጥራት ፈለኩ። ብዙዎቹ ኮሜንት አደረጉ ለምን ለማ ነምበር ታጥል ምክንያት አለኝ አልኳቸው። እንደ ስለዚህ ይነግሩኛል። እንደውም የሰማሁት አንድ ታሪክ እርሶ ሙላቱ ነምበርስ ተብሎ በሳቸው የተሰየመ ቁጥርም እንዳለ ነው የሰማነውና እርሶ አሁን ጠቅሰውታልና እስቲ ስለዚህ ይንገሩኝ። እርሶ በራሶ ስም የሚጠራ ቁጥር አለ ማለት ነው? ሌሎች የትምህርት ክፍል ውስጥ ገብቶ ተማሪዎች የሚማሩት? አዎ፣ ኢንተርናሽናል የታወቀ ነው። ይሄን ነገር ለመፍጠር 3 አመት ነው የሰራሁት። ተስፋ ሳልቆርጥ አንዳንዴም ለሌት እየተነሳው ሰራለሁ እና በዛ ማለት አንዴ እንዳውም ስለአንተ እኮ ሁለት ምስቶች አሉ፣ አንዱ እኔ ነኝ አንዱ ማቴማቲክስ ነው አለችኝ። የማረሳው ነገር ነው። ከዛ በኋላ አይ ግዴ ልጅ አንቺ ትጨርሻለሽ። ዶክተር ሙላቱ ሙላቱን ለማ ነምበርስ የሚባለውን እንዲሁ በቃል ተመልካች ማስረዳት ይችላሉ? ይከብዳል፣ ግን እኔ አስተምርበታለሁ። ነምበሩ ይከብዳል ትንሽ። ስድስት ከስድስት ይጀምራል። ስድስት አንድ አራት እንደዚያ ይቀጥለ ይሄዳል። ምንድን ነው ይሄ ነምበር የተገኘው? ድሮ ነምበሮች አሉ፣ ሉካስ ነምበር እና ፊቦናቺ ነምበር የሚባሉ ከእነሱ ጋር የተዛመደ ነው። እና እኔ ቁጥሮች አራት አንድ አምስት ነው። ምንድን ነው የሚሆነው መሰለህ? አሁን አራት አለ፣ ቀጥሎ አንድ ነው። ከዛ በኋላ ሁለቱ ስደምር ስድስት ይመጣል። አንድና አምስት ስድስት ነው። እንደገና አምስትና ስድስት ስደምር አስራ አንድ። እነዚህ እየቀጠለ ይሄዳል። እንግዲህ ምናልባት የቁጥር ነገር እንደዚህ በቃል ለመግለጽ ሊከብድ ስለሚችል ያስቸግራል። ሙላቱ ነምበርስ የሚባለውን ነገር የሂሳብ ተማሪዎች ያውቁታል? በዓለም አቀፍ ደረጃ ማለት ነው? ያውቁታል። ከኢትዮጵያም እንደው እናስተምራለን ብሎ የጻፈልኝ ሰው አለ ከድሬዳዋ ዩኒቨርሲቲ። እንግዲህ የአንተን ቁጥሮች በማስተማር እንጠቀማለን ብሎ ጽፎልኛል፣ ድሬዳዋ ዩኒቨርሲቲ የሚያስተምር ሰው። እንዳውም ፐርሚሽን ጠይቆኝ ተጠቀም አልኩት። ስለዚህ የለማ ነምበርስ ወይም የለማ ቁጥሮች በዓለም አቀፍ ደረጃውን በየዩኒቨርሲቲው ወይም በተለያዩ የዓለም አቀፍ ትምህርት ቤቶችም ይሰጣል ማለት ነው? ብዙ ቦታዎች ይታወቃል። መሰጠታቸውን አላውቅም፣ ግን ብዙ ቦታዎች በምርምር ይጠቀማሉ፣ ኮት ይደረጋል። እኔ ግን እዛ ሰቫና ስቴት ሳስተምር አንድ ኮርስ አለ፣ እዛ ላይ ይጠቀማለሁ። ትልቁ ምንድን ነው የኔን ተማሪዎች ይህን ሲያዩ በጣም ነው ኢንከሬጅ የሚሆኑት። ዶክተር ለማ እኔም አንድ ቀን የራሴን ቁጥር እንደሚፈጠር ይወቅ እንዳንተ ይሉኛል፣ በጣም ደስ ይለኛል እላቸዋለሁ። ስለዚህ በሂሳብ ብቻ ነው ወይስ በሌሎችም ዘርፎች እርሶን የሚገልጹ? ለምሳሌ አሁን በእርሶ ፕሮፋይል ላይ ያየኋቸው ነገሮች ኢንጂነሪንግም አለ፣ ሌላም ዘርፎች አሉ እና በሂሳብ ብቻ አለን? በሌሎች ዘርፎችም ምርምር ጥናት አድርገዋል? ምንድን ነው ይሄ ዋናው ነገሩ ሂሳብ ነው። ግን አሁን ባዮሎጂ አለ፣ አፕሊኬሽን ኦፍ ማቴማቲክስ ኢን ባዮሎጂ የሚል ከልጆች ጋር እሰራለሁ። እንዳውም ከአንዲት ልጅ ጋር የሰራሁት አሁን በቅርቡ ታትመዋል፣ ፕሪንት ሆኗል። አፕሊኬሽን ኦፍ ማቴማቲክስ ኢን ባዮሎጂ፣ አፕሊኬሽን ኦፍ ማቴማቲክስ ኢን ኢንጂነሪንግ እንዴት እንደምንጠቀም ነው። እና ከማንም ተማሪ ጋር ነው የምሰራው። ፋክት ማቴማቲክስ ሜጀር ብቻ አይደለም፣ ከባዮሎጂዎችም ጋር እሰራለሁ፣ ከኬሚስትሪዎችም ጋር እሰራለሁ እና ከኢንጂነሪንግ ጋር እሰራለሁ። ኮምፒውተር ሳይንስ በተለይ ብዙ ጊዜ አብሮ እሰራለሁ። እንደው ዶክተር ሙላቱ እንግዲህ ሁላችንም በትምህርት ቤት በተለይ እኔም በግሌ የሶሻል ሳይንስ ተማሪ ነኝ። ከቁጥር ጋር ብዙ ጸብ ያለኝ ሰው ነኝ እና ኢትዮጵያውያን
በብዛት ከቁጥር ጋር ያላችሁ ነገር እንዴት ያውታል? ቁጥር በጣም ከባድ ነገር ነው። በጣም የሚፈትን ነገር ነው። ብዙዎቻችን ወደ ንባቡና ወደ ታሪክ ቀመስ ወደ ተለያዩ ነገሮችን እናዘነብላለን። አላቅም እንግዲህ እንዴት ያውታል? የኢትዮጵያን አጠቃላይ የትምርት ብቃትን ከዚህ ከሒሳብ ትምርት ጋር እንዴት ያውታል? እኔ አሁን እንኳን እንዳዩ ወይቻላው ነው። ምንድነው ግን ሒሳብን ከባድ ነው ለማለት ምንድነው? ሒሳብ ከባድ አይደለም። ግን ዋናው የአስተማሪው አቀራረብ ነው። ማንኛውም ሰው በኔ ግምት ማንኛውም ሰው ሒሳብን መማር ይችላል። አቀራረቡ ግን very important ነው። እና ብዙ መምህራን እና የውት ከሆነ ሒሳብን የሚያስተምሩት ለራሳቸው ነው እንጂ ለተማሪ አይደለም። ዝም ብሎ መናገር ማስተማር አይደለም። ምሳሌ መስጠት ማሳመን አለበት። ለተማሪው እድል መስጠት አለበት ጥያቄ ለመጠየቅ። ተማሪውም ደከም የሚል ከሆነ አንተ ከሱ ጋር ማነው መዛመድ አለብህ። እና ትልቁ እንዴት እንደምናስተምር ነው። ያው ብዙ ጊዜ እናገራለሁ ይዞ ሒሳብን እንዴት እንደምናስተምር በጣም ኢምፖርታንት ነው። እንዳውም አንድ የኔ ኮት አለ ጊዜ ምላት you have to teach the students you have not the students you wish you had ይላል ብዙ ጊዜ። ምን ማለት ነው? ምን ማለት ነው? ነገሩ ምን ማለት ነው? መጀመሪያ ከማስተማር ጀምሮ ተማሪዎችን ወቅ ተማሪዎችን ካወቅ በኋላ ከነሱ ጋር የሚዛመድ መንገድ ተጠቀም። ለምሳሌ ተማሪዎቹ ሳላው ግን በየክላስ ገብቼ ያን ነገር ቢጀምር አላስተማርኩም ማለት ነው፣ ራሴን ነው ማስተምረው ማለት ነው። ተማሪን ኢዚ ነው ተማሪዎችን ማወቅ። አንድ ፈተና ተሰጣለ፣ በዛ ሌቭል ካየ በኋላ ከዛ ጋር በሚዛመድ መንገድ ታስተምራለ። እኔ አንድ የዛሬ 10 ዓመት ይሆናል አንዲት ዲግሪ ያላት ሴት አለች። ምንድን ነው ያላት? በሳይኮሎጂ ነው ዲግሪ ያላት። እና ከሚቺጋን ነች። ከሚቺጋን ላንድ ነገር ሰቫና መጣ፣ ወልማር ትሰራለች። ከዛ በኋላ ሒሳብ በጣም ትፈራለች። ሶሻል ሳይንስ ነገር ሒሳብ ትፈራለች። ሒሳብ ስለምትፈራ እንደው ለሆቢ ብላ ልውሰድ ብላ ጀመረች። እና በአንድ ኮርስ ተገናኘን። ዶክተር ለማ አለች መጀመሪያ ቀን እኔ ሒሳብ እፈራለሁ አልችልም እና እርዳታ እፈልጋለሁ አለች። በጣም ጥሩ ነው። ከክላሱ በፊት ከአንድ ሰዓት በፊት ነይና እረዳሻለሁ አልኳት። ረዳዋት። እዛ ብዙ አብረን ሰራን። ከዛ እስከ ካልኩለስ 3 ከኔ ጋር ወሰደች። አድዛት ሌቭል አሁን ማትስ ሜጀር አድርጌ አልኳት። እኔ እኮ ዲግሪ አለኝ ምን ያደርግልኛል ማትስ ሜጀር፣ ግድ የለሽም አድርጌ አልኳት። ከዛ ሰማችኝ፣ ማትስ ሜጀር አደረገች። ማስተርስም እንደገና እንግሊዝ ሀገር ስኮላርሺፕ አግኝታ ፒኤችዲ አደረገች። በጣም ይገርም እና ማስተር ቲሲሷን ለእኔ ነው ዴዲኬት ያደረገችው። እሱ ነው ለዚህ ያደረሰብኝ ዴዲኬሽን ለዶክተር ሙላቱ ለማ ዴዲኬት ያደረገችው። እና ማቴማቲክስ ከባድ ነው አልልም፣ ግን አቀራረብ ነው ዋናው። አቀራረብ ነው እኛ እንደተማርነው ማስተማር መሞከር የለብንም። ከተማሪዎች ጋር ካለን ተማሪ ጋር መዛመድ አለበት። በኢትዮጵያ የሒሳብ መምህር ነበሩ ማለት ነው? እዛም ኢትዮጵያም እያሉ ሒሳብ እርሻ ኮሌጅ አስተምረው ሰባ አዋሳ እርሻ ኮሌጅ ሒሳብ አስተምር ነበር። ሒሳብ እንዶ ወደዚህ ትምህርት ያዘነበሉበት ምክንያት በተለይ በአዲስ አበባ ዩኒቨርሲቲ በጣም ታዋቂ የሒሳብ ሊቅ ነበሩ። በጣም መምህር አስታውሳቸዋለሁ፣ ፕሮፌሰር ጌታቸው የሚባሉ ምናልባት ስማቸውንም ከተሳሳትኩ በሒሳብ ከፍተኛ ደረጃ ላይ የደረሱ ስማቸውም ይጠቀሳሉ። እንግዲህ ስማቸውን ሊያርሙኝ ይችላሉ። እና እንደው እርስዎ ወደዚህ ሙያ ወይም ወደ ሒሳቡ እንዲገቡ የገፋፋዎት እንደው በዚህ በአርያነት የሚጠቅሱት ሰው አለ? አዲስ አበባ ዩኒቨርሲቲ ከገባ በኋላ አንዱ እንደ አርያ ሆኖ የማየው ዶክተር ደምሱ ገመዳ ነው። ነፍሱን ሞቷል አሁን። እሱ ብዙ ኢንከሬኝ ያደርገኝ ነበር እና ፖቴንሻል አለ በዚህ ቀጥል። እንዳውም የተማሪዎች ሆምወርክ ከሰጠ እኔ ነኝ እየከፈለኝ የማርመው። ያ ትልቅ ሞራ ሰጠኝ ማርመው ወረቀቱ እና ከዛ በኋላ ሁሉ ነገር እድል ነው። እኔ እንደጨረስኩ ዩኒቨርሲቲ ውስጥ ማን ላለ ግን ከጨረስኩ በኋላ አንድ ቦታ ሃይስኩል ሆኜ አስተምራለሁ ነው ያልኩት። በተለይ እኔ ፍላጎት ባህር ዳር ነበር፣ ምክንያቱም እድገት በህብረት ወሮታ ነው የዘመጥኩት። እዛው ጎንደር ባህር ዳር እሄዳለሁ ብዬ ሃይስኩል ስጠብቅ ባህር ዳርን ስጠይቅ ባህር ዳር ቦታ የለም አሉ። ግን
ትንሽ ከቆየ ፖሊቴክኒክ ናልባት ታገኙናል አሉኝ። ቆየው እንደቆየው አዋሳ አርሻ ኮሌጅ ፖስት አደረገ፣ እዛ አፕላይ አደረገ፣ አገኘው። በቃ እድል ተመልከተ። ሃይስኩል ቢገባ ነው በዛ ይቀር ነበር። ስለዚህ አዋሳ አርሻ ኮሌጅ እንደ ዶክተር ገረመውን ያውቃሉ ማለት ነው? አዴ ሽርኬ ያለም ዶክተር ገረመው አይደል? እኔ ዲን ነበርኩ ነው። አዎ ዶክተር ገረመው በጣም ማስታወሳቸው ነው። እዛ ያዋሳ ተወላጅ ነኝ አውቃለሁ። በሳቸው ስም የተሰየመ በግቢ ውስጥ ትልቅ ህንጻ አለና ስማቸው በገኖ ነው የሚሰማው ነው። በሳቸው ዘመን እርሶ እዛ ነበሩ ማለት ነው? አዎ ነበር። በሱ ሳቸው ጊዜ ዶክተር መላኩ ነበር። ከሱ በፊት ዶክተር መላኩ ጊዜ የተቀጠርኩት ከአንድ አመት በኋላ ዶክተር መላኩ ለቆ ዶክተር ገረመው ነው። በጣም ሽርቄ ነው ዶክተር ገረመው ነፍስ ማለት ነው። በጣም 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 ቅርበት አለን። በጣም ቅርበት አለን። እዚህም የላከኝ እሱ ነው። ወደ ውጭ የሚወጡት በሳቸው ነው። እሱ ነው እሱ ነው። እንዳውም የሚገርም ትልቅ ባለውለታዬ ነው። እኔ ስኮላርሺፕ እዚህ እንዳገኘው ኦሃዮ አንዳንድ መምህራን ለእርሻ ኮሌጅ ምን ፒኤችዲ ያስፈልጋል መሄድ የለበትም ብለው ነበር። አንድ መምህራን ዶክተር ገረመው አለ እሱ የሚማረው ለዋሳ እርሻ ኮሌጅ አይደለም ለኢትዮጵያ ነው አለ። የትም ሄዶ መስራት ይችላል አለ። በጣም አስገራሚ ነው። እንግዲህ እስቲ ወደ ሽልማቱ እንምጣ። ምናልባት ባለፉት በርካታ እንግዲህ ከሀገር ከወጡ ቆይተዋል። በማሉ ሄደው ነበረ ለማስታወስ በማሉ ሄደው ነበር ወደ ኢትዮጵያ። እንግዲህ በ1988 እንደ አውሮፓውያን አቆጣጠር ነው። ከአስር ዓመት በፊት ነው የሄድኩት። በ2009 ነው ስለኝ የሄድኩት። እጄ ነበር ከልጆች እና ከባለቤቴ ጋር ለትንሽ ጊዜ ነው የሄድኩት። ብዙም አላየሁም፣ ግን ኤቭሪ ታይም እንደው በሌላው ቀን በምርምር እንደው አንዳንድ ነገር አደርጋለሁ ብዬ ብዙ ቦታ ሲሰፍ ብዙም ጊዜ አንዳንዴ መልስም አላገኝም። ኢሜል ሳደርግ መልስም አላገኝም። ስለዚህ ተፍሳ ቆርጬ አገኘሁት። እንዳውም አሁን በቅርቡ ጽፌ ያገኘሁት ከአለማ እርሻ ኮሌጅ ፕሬዚዳንት ነው። እሱ በጣም ደስ ይለናል ብሎ ነበር ይሄ ነገር መጣ እንዳልሄድ። እንግዲህ ዶክተር ሙላቱ በ1988 ከሀገር ወጡ። እንግዲህ ለበርካታ ዓመታት በዚህ በአሜሪካ ነው የቆዩትና እስቲ ወደ ሽልማቱ እንምጣ። ሽልማቱ ምንድን ነው? የፕሬዝዳንታዊ የክብር ከፍተኛ ሽልማት እንደሆነ ነው 12 ሰዎች ጋር ኖርሶ ለዚህ በሽልማት የበቁትና እስቲ ስለ ሽልማቱ ይነግሩኛል። ምን እንዳለ ትርጉሙ ምንድን ነው? ሽልማቱ ያው እንዳልኩ ተማሪ መንተር ማድረጉ ከተማሪው ጋር የተያያዘ ነው። በተለይ ሁሉም ተማሪ ሰውን ማይኖሪቲስ ጥቁሮቹን፣ አፍሪካን አሜሪካን፣ ሌሎች ስፓኒሽ ከነሱ ጋር ስራ ጋር የተያያዘ ነው። እኔ ደግሞ ከአፍሪካን አሜሪካኖች በጣም ብዙ ነው የምሰራው። ብዙ እንዳልኩ ብዙ ወረቀት ከነሱ ጋር ፓብሊሽ አድርጋለሁ። ከነሱ ጋር ክሎስ ኮንታክት አለኝ። ብዙ ነገር ነው የማደርገው እና አሁን በጀንዋሪ ይሄ ነገር አድቨርታይዝ ሳደርግ አንድ የማውቀው ሰውዬ ይሄ ለዚህ ነገር አንተ እኮ ብዙ ከተማሪ ጋር ነው የምትሰራ ለምንድን ነው አፕላይ የማታደርገው አለኝ። እኔ ምክሩ ሰምቼ አፕላይ አደረኩ እና ከዛ ወደ ግንቦት አካባቢ ያንተን አፕሊኬሽን ኮንሲደር እያደረግን ነው፣ ግን ከቤተሰቦች ጋር ከቤተሰብ በስተቀር ከማንም ጋር ሼር እንዳታደርጋሉ እና ይሄ ሪሊ ፕሬዚደንታል አዎርድ ማይኖሪቲስ አፍሪካን አሜሪካን እና ሌሎቹንም በሳይንስ ፊልድ በማቴማቲክስ ኢንክሪዝ ለማድረግ የተዘጋጀ ፕሮግራም የጀመረው በ1995 ነው። እንትኑን እርሶን በተመለከተ በተጻፈ ዝርዝር የእርሶን ጥረትና እስካሁን ያደረጉትን አስተዋጽኦ በተመለከተ ለዚህ ለሽልማት የበቁበትንም ሁኔታ እንግዲህ የመጪውን የሳይንስ የቴክኖሎጂ የሂሳብ የኢንጂነሪንግ የሰው ኃይል እዛ ላይ ለማጠናከር በሚደረገው ጥረት ላይ ከፍተኛ አስተዋጽኦ ስላደረጉ የሚል ነገር ነው የተጠቀሰውና እንግዲህ በሂሳብ ብቻ ሳይሆን በሌሎችም መስኮች ተጠቅሰዋል። የመጪው የሳይንስና የቴክኖሎጂ ዓለምን የተሻለና የተጠናከረ ለማድረግ የእርሶ እንቅስቃሴ ጥረት አስተዋጽኦ በመኖሩ ነው ለዚህ ትልቅ ሽልማት የበቁት ይላል። እስቲ እንደው ይነግሩኛል ይህን አስተዋጽኦ እንዴት ምን ሂሳብ ዋን መቼስ ለሁሉም ለሳይንስ ኮር ነው። እንዳውም አንዳንዴ ምን እላለሁ ማቴማቲክስ ኢዝ ዘ ኩዊን ኢን ዘ ሰርቨንት ኦፍ ሳይንስ እላለሁ።
ሁሉ ነገር በማቴማቲክስ ነው ማን ነው የሚሆነውና እኔ ምንም ፊልዴ ማቴማቲክስ የሚሆን ማቴማቲክስ በሌላውም ላይ እንዴት አፕላይ እንደሚያደርግ ምርምር ለመስራት እቅዳለኝ። እንዳልኩ ከባዮሎጂ ጋር ሰርቻለሁ፣ አንዳንዴም ከኮምፒውተር ሳይንስ ጋር ሰርቻለሁ እና ይሄን ሁሉ ኤክስፓንድ ለማድረግ ነው። ግን ትልቁ አሁን አላማዬ ለኢትዮጵያ ያንግ ጄኔሬሽን ኮንትሪቢዩት ማድረግበት መንገድ ነው ፈልጎ። አሁን እዛው ሽልማቱ ላይ ልቆይና እንግዲህ ፕሬዝዳንታዊ ሲባል አሁን በአሜሪካ ፕሬዝዳንት ትራምፕ በሳቸው የሚበረከትሉት ማለት ነው፣ በዛ ክብር ደረጃ በፕሬዝዳንቱ ደረጃ ያለ ክብር ነው ማለት ነው። በሳቸው ነው አናውንስም ያደረጉት በዋይት ሃውስ። በዚህ አመት እነዚህ ተመርጣል ብሎ አናውንስ ያደረጉት ፕሬዝዳንት ትራምፕ ናቸው። ስለዚህ ዋሽንግተን መጥተው ይረከባሉ ማለት ነው። እሱን ነው አሁን ሹር አልሆንኩት። አሁን ዘንድሮ ቨርቹዋል ነው አናውንስ ሲሆን እንደው ዋሽንግተን ኒድ ወይንም እንዳልኩ አድራሻችን ጠይቋል። ፖስታ ምንም የታወቀ ነገር ነው፣ ሜቢ በፖስታ ሊልኩልን ይችላሉ። ግን ይሄን አናውንስ ያደረጉት በኮሮና ቫይረስ ምክንያት የተነሳ ነው። ብዙ ጊዜ ካልቸራሊ ብዙ ጊዜ ሄደ ነው ማን ነው የምታደርገው። ግን በዚህ ሁኔታ የሚቻል አይመስለኝም። ግን ፕሬዚዳንት ትራምፕ ናቸው አናውንስ ያደረጉት። ኖት ኦንሊ ዛት አሁን ማነው ደስ ብሎኛል፣ ነው የአሜሪካን ኤምባሲ ኢትዮጵያ ያለው ኮንግራጁሌሽን ብሎኛል። አዲስ አበባ የሚገኘው የአሜሪካ ኤምባሲ ማለት ነው። ኮንግራጁሌሽን ማነው ብሎኛል። ያው እኔም ካለሁበት ስቴት እኔ ብቻ ነው የተመረቅነው ከጆርጂያ። በእውነት በጣም በጣም ደስ የሚል ነገር። እንደው ምን ተሰማዎት ይህንን ክብር እንዳገኙ ሲነገሩት? ኢትዮጵያዊ ቀደም ሲል ገልጾልናል፣ ወደ ኦሃዮ ዩኒቨርሲቲ ስቴት ሲመጡ ጥቁር እርሶ ብቻ ነበሩ እና ሌሎቹ በእርሶን ባግራሞት ይመለከቱ ነበር። እንዴት አንድ ጥቁር በዚህ የላቀ የሳይንስ የትምህርት የሂሳብ ዘርፍ ላይ ተገኘ ብለው እንደተደነቁ ነግረውኛል። እና ያን ሁሉ አልፈው ያን ሁሉ መሰናክሎችን አልፈው ዛሬ ከብዙ ሰዎች ተመርጠው ለዚህ ክብር በመብቃቶ እንደ አንድ ኢትዮጵያዊ እንደ አንድ አፍሪካዊ ምን ተሰማሁት? ወይ በጣም ነው ደስ አለኝ። ሪሊ ምን እንብልበል፣ ከኔም በላይ ባለቤቴ ነው በጣም ደስ አላት። እሷ ምንድነው የሆነው ለማንም እንዳትናገሩ ተብሏል፣ ግን አላስቻላት። በአንድ ኢትዮጵያ ምንድነው የበርዝ ማን ነው የተወሰነ ኢትዮጵያ ስብሰባ ላይ እዛ ተናገረች፣ ቤቢ ሻወር ላይ ተናገረች። ግን ጥሩነቱ እሷ ቅዳሜ ተናግራ እሁድ አናውንስ ስለሆነ በጣም ደስ የሚል ነው። እና ይሄ የመጀመሪያ አይደለም። በ2013ም ጆርጂያ ፕሮፌሰር ኦፍ ዘይር ተመርጫለሁ እኔ እና 8 አዋርዶች አሉኝ። ከሁሉም ግን ይሄ መጨረሻ ነው። ይሄን በጣም ወደዋለሁ፣ አከብረዋለሁ። ምን ነበር ከዚህ በፊት ያገኙት? እንደው የተወሰነ ጆርጂያ ፕሮፌሰር ኦፍ ዘይር 2013 ያም በጣም ማን ነው እዛ ላይ እንደ ፎቶግራፉን ብታይ እንዳው ሴንተር ላይ ነው ያደረጉኝ። እና ማየት እንዴት አንደርስታንድ ካየ መሀል ላይ ነው ያደረጉኝ። እና ሰውየው መጥቶ መሀል ሁን አለኝ። ለምንድን ነው አልኩት። ዩ አር ዘ ኦንሊ ብላክ ኢዝ ጉድ አለኝ። ቆይ እስቲ ቆይ ካለ እንዴት እንደማሳይ ይታይ እስቲ አንዴ። ቆይ ባለቤቴኛ መጣኝ ነው ከታይ። ባለቤቶ ናቸው? አዎ። እንኳን ደስ አለዎት ልበላቸው እሳቸውንም። ይታያል ብቸኛ እርሶ ኖት ማለት ነው የሚታዩኝ። አብዛኞቹ ነጭ አሜሪካውያን ናቸው። በጣም ደስ የሚል ነው። ይሄ መቼ ነው የሆነው ዶክተር ሙላቱ? 2013 ማለት ነው። 2013 ምንድን ነው ሽልማቱ? እንደው ባጭሩ ይነግሩናል። አሁን የተሰባሰቡት እነማን ናቸው? ምንድን ነው እርሶም የተመረጡበት? ይሄ ከሁሉም ስቴት ነው። ከሁሉም ስቴት ነው። ከ350 16 ነው የተመረጡት። 36 ነው የተመረጡት። ከዛ 6ቱ አንዱ ነኝ። ከአንድ ስቴት አንድ ሰው ይመረጣል። እና 36 ስቴት ብቻ ነው ያገኙት፣ ሌሎቹ አላገኙም። ከ350 ተመረጡ ማለት ነው። 350 36 ተመረጡ። ከጆርጂያ ነው የተመረጥኩ። ያኔ ማው በጣም ደስ ብሎ ነበር። አሁን ደግሞ ይባስ ሆነ። ይሄ የበለጠው ሆነ። አሁን የተገኘው ማለት የበለጠ ሆነ። ይሄ ደግሞ ታይት ነው። ከጆርጂያ የተመረጥኩ ነው። ከዊዝን ጆርጂያ ብቻ። እስቲ ወደዚህ አድርጉት። እየታየን አይደለም? ወደ ላይ አድርጉት። ይሄ ደግሞ ምንድነው? ከጆርጂያ
በጣም የሚደንቅ ነው። ይሄ ደግሞ ከጆርጂያ ነው። ባለቤቱን በዚያ አጋጣሚ እንኳን ደስ አለዎት ለማለት ፈልጋለሁ። ለቺ እስቲ አንዳንድ ሰላምታ ደስ አለዎት። እንኳን ደስ አለዎት የእኔ እናት። አሜን አሜን። እንኳን አብሮ ደስ ያለን። ምን ተሰማዎት እንደው የትልቅ ነገር ኢትዮጵያም ይሄንን ዜና ከሰሙ ጀምሮ በዶክተር ሙላቱ ለማ ከፍተኛ ክብር ነው የተሰማን። ሁላችንም ብዙ መልእክቶች እየደረሰን ነው። እርሶ በቅርብ ያሉ አጋርነትና ምን ተሰማዎት ይሄንን ታላቅ ሽልማት ማግኘታቸውን ሲሰሙ? በጣም መጀመሪያ ሲዘማኔም እኮ ደብቻ አይሆነብኝ እዚህ ካሉት አበሾች ስላልተናገርኩ በቃ አመመኝ ስንት ቀን ሙሉ ይዤ። ከዛ አንድ ቀን እንደዚህ ቶሎ የሚደርስም አልመሰለኝ የፈለገ ነገር ቢሆን ብዬ ሰዎች ጋር ቤቢ ሻወር ሄጄ አፈነዳሁት። በቃ እኔም ደስ አለኝ። ቻሎትም ማለት ነው ደስታው። አዎ እንዴት ሊሆን እኔ ብቻ እና ልጆቹን የምናውቀው እዚህ ያሉ አበሾች አሉ እነሱ በቃ። ከዛ በኋላ እዛ ላይ ተናገርኩ፣ ለሌሎቹም አንዳንዶቹ ተናገርኩ። አሁን ጃክሰንቪል፣ ፍሎሪዳ፣ እንትን ደግሞ አትላንታ ያሉ አሉ ብዙ አበሾች የምናውቃቸው። ለእነሱ አልተናገርኩም። አሁን እነሱ እንደ አዲስ ነው የሰሙት። በቃ እንደ አዲስ ነው የሰሙት እና በጣም ደስ የሚላል እውነት ጥረቱ እና የስራው ነው። እኔ ለሊት ለሊት እየተነሳ ቁጭ ብሎ ሲሰራ በቃ እንደውም በጣም ነው የሚገርመኝና እንደው ምንድን ነው የምታረጋቸው እነኚህ ቁጥሮች ነው ያልኩት። በቃ ሌላ ነገር ምንም አላልኩም እና ምንድን ነው የምታረጋቸው በጣም ነው የሚገርመኝና አሁን ሙላቱ ነምበርስ እንደፈጠረ ጊዜ በቃ አሁን አመንኩና እጄን ሰጠሁ። በቃ ያል ይሄ ለካ ሌላ ነገር አለዋል። እኔ ቁጥር እንዳንተው እንደዚህ ሳይንስ ነው እንጂ በላቦራቶሪ አንዳንድ ነገር የሚፈጠርበት እኔ ቁጥር እንደዚህም አይመስለኝም። ተምሬያለሁ ግን አላውቀውም እና ይሄ ነው እና በተለይ ደግሞ ልጆቹ በጣም በዚህ አጋጣሚ የምናገረው ሁለት ሴቶች አሉ። አሁን እነሱ ስንት ቁጥር ላይ ነው? ኧረ በስመ አብ እነሱማ ተቀጥለዋል። አንደኛዋ ያው በፋርማሲስትነት ተመረቀች፣ በፋርማሲስት ሆነች እና በቃ ተጀምሮ ሲጨረስ ለምን መሰለ ከልጅነታቸው ጀምሮ እኔ አባቴ እንዳሳደገኝ ከልጅነታቸው ጀምሮ ቁጭ ብለው ጠረጴዛ ላይ ማጥናት ነው ያስተማርኩት። በቁጥርን ደግሞ እንዳይፈሩ ነው ያደረግኩት፣ ሁላችንም ፈሪ ስለሆነን። በዚህም እሱ ሁልጊዜ ይረዳቸዋል። እንዳውም ቀድሞ ነው እያስተማራቸው። ሃይ ስኩል ሳይገቡ ነው የሃይ ስኩልን ሁሉ ያውቃሉ እነሱ። ሃይ ስኩል ሲገቡ ለእነሱ ቀላል ነበረ። ሁሉ ቀላል ነው፣ በቀላል ነው የሚሰሩት። በቃ ምንም ነገር የከበዳቸው ነገር የለም። እና አሁን አንደኛዋ በዚህ ዓመት ተመረቀች፣ አራቱንም ኤ አምጥታ እና በሃይንንት ዲስቲንክሽን ተመረቀች። አንደኛዋ አሁን የመጨረሻዋ የሚቀጥለው ዓመት ነው የምትመረቀው። እሷም እንደዚሁ ናት። እሷ ደግሞ የበለጠ በማትስ እንዳባቷ ናት። እንኳን ደስ አለዎት በድጋሚ የእኔ እናት። በጣም ደስ ይላል ለሁሉ ለኢትዮጵያኖች በሙሉ እኔም እንኳን ደስ ያላችሁ እላለሁ። አመሰግናለሁ። አሜን። አመሰግናለሁ ዶክተር ሙላቱ። እንግዲህ ወደርሰው ልምጣና እንግዲህ አሁን ባለው የኮሮና ቫይረስ ስርጭት ምክንያት ወደዚህ ወደ ዋሽንግተን ዲሲ መጥተው በዋይት ሃውስ ሽልማቱን ከፕሬዝዳንት ትራምፕ እጅ ለመቀበል የሚቻል እንዳልሆነ ንገለጹልኝ። ስለዚህ ምናልባት በፖስታ ሊመጣ እንደሚችል ነው እየተናገሩትና እስቲ ሽልማቱን ካገኙ በኋላ ከኢትዮጵያን የደረሰው መልእክት አለ? ዜናው ተሰራጭቷል፣ በርካታ ኢትዮጵያውያን ደስታቸውን እየገለጹና የደረሰው መልእክት አለ። የአሜሪካ ኤምባሲ ገልጸዋል ደስታውን መግለጹን። ኢትዮጵያ ኤምባሲም ገልጿል። ኢትዮጵያ ኤምባሲ ያስተላልፈው እና እንዳልኩ ከሁሉም ኮንቲኔንቱም ከኤዥያ፣ ከአፍሪካ፣ ከዩሮፕ እዚህም ካሉ ኢትዮጵያኖች ብዙ ነው ያገኘሁት እና አኮራህን ሁሉም ያም አኮራህን ደስ ብሎናል። እና አንዳንዶቹ ደግሞ እንዳንተ መሆን እንፈልጋለን እንዴት ትረዳ እሱን ነው በጣም ናኖ ነው እንዳንተ መሆን እንፈልጋለን እንዴት ነው የምትረዳን። ምንም ወደኋላ እናንተ ከመርዳት ወደኋላ አይሉም። ስልካችሁን ስጡኝ፣ ኮኔክሽን እንፍጠር ነው የምላቸው እና ደግሞ ይሄ ማን ነው አለ። ይገርምሃል እዚሁ ካለሁበት አንድ የአስር ዓመት ልጅ ግፍትን ሆኖ ማንም ከእሱ ጋር መስራት ስላልቻለ እኔ ጋር ያመጣሉ ቤተሰቦቹ ጠይቆ እሱ ጋር መስራት ይጀምራለሁ። በ12 ዓመቱ
የኮሌጅን ማቴማቲክስ አስጨረስኩ። ከዛ በኋላ ዩኒቨርሲቲ አፕላይ ባደርግ እኛ ጋዚ በጣም ልጅ ነው አንደቀበል ማለት 12 አመት አንደቀበል ማለት እና አሁን ግን 14 አመት ነው ይገባል ሁሉ ነገር ጨርሰ እና ምንድነው ይሄ አንዱ ትልቁ አሁን ሌላ ቦታ ማግኝቶ ነበር ሶ ኢንፋክት ሌላ ስቴት እኔ ከዶክተር ለማ ጋር ነው መሰራው ብሎ ነው የሚያለው እዛ እሱ ጋር ነው የምገባው አለ ምክንያቱም ልጅ እኔ በደም ነው ይዘው እንደው ማይደር ሚስቴክ ብሰራ ማን ነው አለልም እንደዚህ ያን ሌላ ምሳሳት ያን ነገር ነው እንደገና አይደግማለሁ እንዲማር እና ተማረ በቃ እና በጣም ማን ሆነ እና እንደዚህ አበሾችን ቢያ አንድ ሁለት ከጀርመን አንዱ ጠይቆኛል ከየቦታ ይጠይቁኛል ኮኔክሽን ብቻ አንተ ግድ የላችሁ ይሄ ይግድ እናንተ ለመርዳት ከኔ እናንተ ጋር መሆን የለብኝም ብያቸዋለሁ በኢሜል ብዙ ነገር እንሰራለን ብዙ እንገናኛለን ብዙ መንገዶች አሉ ምናምን አልኳቸው እንደው ዶክተር ሙላቱ እንግዲህ የሽልማት ትልቅ ነው ቀደም ሲል ምርሶ እንዳሉት ለአበረከቱት ትልቅ አገልግሎት የተሰጠ ሽልማት ነው በአሜሪካ ፕሬዝዳንታዊ ሽልማት ከፍተኛ ክብር ያለው እንደሆነ ይታመናልና በቀጣይ ይሄ የሚሰጠው ለርሶ ሌሎች ተጨማሪ ምርምር ስራዎችን በሂሳቡም ዘርፍ ይሉ በሳይንሱም ዘርፍ ሊሆን ይችላል የሚሰጠው ሞራል ጉልበት ይኖራል አዎ በጣም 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 አሁን እኔ 121 ፐብሊኬሽን አለኝ በማቴማቲክስ ያ ለማቴማቲክስ በጣም ትልቅ ነው ከነዚህ 32 ነው 38 ከተማሪዎች ጋር ነው ብዛት ሊቁጥ ነው አላውቀውም አሁን ወደፊት ትልቁ ፕላኔ ይሄ ሪሰርች ኤክስፓንድ ማድረግ ነው ከተማሪዎች ጋር ኦርዲ ተማሪዎች ይሄን ነገር ስለሰምተው ኮንታክት አድርገውኛል ሪሰርች ካንተ ጋር እንሰራለን ብለው ጽፈውልኛል እና ከነሱ ይሄን ኤክስፓንድ ማድረግ ነው ግን ትልቁ ማነው መንገድ ካለኝ ኢትዮጵያ ህግ ይመርዳት ነው የኢትዮጵያ ህዝብ አስተምሮኛል ብድሩ መመለስ አለብኝ እዛ ኢትዮጵያ ህግ ማስተማር ነው የሽልማት እንዳልኩ የመላው ኢትዮጵያ ህዝብ ነው የማንም አይደለም በተለይ አሁን ደግሞ ከማገኘ ኮንግራቹሌሽን በጣም ነው በኢትዮጵያ ላይ ተቆርጣው ይማል ከመቶ በላይ ሆነ ስልኩን ተው ኢሜሉ ብቻ እና በጣም ነው በጣም ኢትዮጵያ እንደዚህ በጣም ነው የቆረጣው ግን ይሄ ያን ኢትዮጵያ ያን ጄነሬሽን መንገድ መፍጠር አለምን ትልቁ ፕሮብሌሜ አይ ዶንት ኖ አንዳንድ ነገር ኮንታክት ያደርግ ኢሜል ስጽፍ እንደው አንዳንድ ነው መልስ አላገኝም እሱ ነው አንዱ ፍራስትሬት አዘረ ሜቢ አሁን አገኘውናል ወደፊት ወደ ኢትዮጵያ ሄደው እንግዲህ የማገዝ ትልቅ ነገር ነው አዎ እቅዳሉት ስማ ወደኋላ የለም ስማ አጠገብ ስማ ትልቁ ፍላኔ ነው እኛም እየጠበቀን ነው አዎ ስማ ምን አንዱ አይደለም ሀገር መግባት እኛም እየጠበቀን ነው ትልቁ ፍላኔ ነው እኔ አዋሳ አርሻ ኮሌጅ ነበርኩ እዛም ያው አሁን ብዙ ፕሮግራም ያለው እዛም ረዳለው እዛም እጄ ነው ወደ ትልቅ እቅዳለኝ መደረግም አለበት ነው በርግጥ እንግዲህ ዶክተር ሙላቱ ምናልባት ቀደም ሲል አነሳውallo ያልኩት ነው የኢትዮጵያን ተማሪዎች እንግዲህ የኢትዮጵያ ተማሪዎች ጋርም አስተምረዋል በዚህ በአሜሪካም ቆይታው ተመሳሳይ ነገር እንዳለ ገምታለሁና የኢትዮጵያ ተማሪዎችን ከሂሳብ ትምህርት አንፃር እንዴት ያሉ በሂሳብ ወዘሽ ነን ወይስ እንዴት ነው honestly ወደቱን ለመናገር ካለ ኦሃዮ ሆኜ አይቻለሁ ኢትዮጵያን እየተሻላሉ ኢትዮጵያ ተሻሉ ናቸው ተሻሉ ያኔ በነበረው ሁኔታ አሁን ያሁኑን አላውቅም ላይ ይሻላሉ ሞር ፍላጎትም አላቸው ግን ያሁኑን አላውቅም ያ ቆየ ነው መቼስ 1988 አካባቢ ነው ያሁኑን አላውቀው ማለት አሁን ለሌላ ምን ነው አላውቅም ኢትዮጵያን ተማሪዎች የሉትም አሁን ኢትዮጵያን ተማሪዎች የሉትም የለኝም ምንም የለኝም እዚህ ምንም አላጋጠመኝም እንደጋጠመኝ ሆኖ ብዙዎቹንም እንከረጅ አድርጌ ነበር ለማስተርስ ፕሮግራም ለመግባት ግን አላጋጠመኝም እንግዲህ በጣም በድጋሚ እንኳን ደስ አለዎት ለማለት እንወዳለን እንደው በዚህ አጋጣሚ የኢትዮጵያን ህዝብ ማለት የሚፈልጉት ነገር ካለ እንደው ይህን ሽልማት የሰማ ሁሉ ኢትዮጵያውያን ደስታውን የገለጸን ያለውና በዚያ አጋጣሚ ለኢትዮጵያ ህዝብ የምለው ነገር አለ ካሉ እድሉን ልስጥ አዎ እንዳልኩት በፊትም ይሄ ሽልማት የሙላቱ ለማ ሳይሆን
የመላ ኢትዮጵያ ህዝብ ሽልማት ነው። ደስ ይበላችሁ። እና ኢትዮጵያ ህዝብ ለኔ ያደረገው ለታ ቀላል አይደለም። ሳይማር ነው ያስተማረኝ። እና በጣም ደስ ያለኝ ኢትዮጵያ ህዝብ የማገኘው ኢሜል ይሄ ነው አይባልም። ይሄ የመላ ኢትዮጵያ ህዝብ ሽልማት ነው። ደስ ይበላችሁ። በጣም ነው ማመሰግነው። እንግዲህ ሽልማቱን ምናልባት የሆነ ነገር ተቀይሮ የዚህ የኮሮና ቫይረስ ሁኔታ ተለውጦ ምናልባት በዚህ በዋሽንግተን ዲሲ በዋይት ሃውስ መጥቶ ሽልማቱን የሚረከቡ ከሆነ ደግሞ እኛም ያንን የደስታ ቀን አብረን ለተጋርተን ለኢትዮጵያ ህዝብ የምናስተላልፍ ይሆናል። ሽልማቱን የሚረከቡ ጊዜ በፖስታም ይምጣ በተለያየ መልኩ ይምጣ፣ የዛን ጊዜ ዳግም አግኝተኖት ደስታውን ለመጋራት የምንሞክር እንደሚሆን ተስፋ አደርጋለሁ። ዶክተር ሙላቱ ለማ በጆርጂያ ግዛት የሳቫና ስቴት ዩኒቨርሲቲ የሒሳብ ፕሮፌሰር፣ በእውነቱ በጣም አመሰግናለሁ። በድጋሚ እንኳን ደስ አለዎት። ባለቤቶንም እንኳን ደስ አለዎት እላለሁ በድጋሚ። እንኳን አብሮ ደስ ያለን። በጣም እግዚአብሔር ያክብርልን፣ በዚህ ነገር መጥተህ ይሄንን ስላቀረብክ ለኢትዮጵያ ህዝብ በጣም እናከብርሃለን። እግዚአብሔር ይስጥልን። እሺ፣ አመሰግናለሁ ዶክተር። አቀራረቡ እኔ ያው የሒሳብ አስተማሪ ነኝ፣ አቀራረቡ ኤ ፕላስ ነው። በጣም ነው የማመሰግነው ዶክተር ሙላቱ። እሺ የኔ ጌታ። እሺ በጣም ደህና ዋሉ። ተመልካቾቻችን በጆርጂያ ግዛት በሚገኘው የሳቫና ስቴት ዩኒቨርሲቲ የሒሳብ ፕሮፌሰር ከነበሩትና ከሆኑትና ፕሬዝዳንታዊ ከፍተኛ ክብር ያለው ሽልማት ካገኙ 12 ታላላቅ ሰዎች አንዱ ከሆኑት ከዶክተር ሙላቱ ለማ ጋር ያደረግነው ቆይታ ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። ከቴክኒሽያን ሱራፌል ትእዛዙ ጋር መሳይ መኮንን ነበርኩ። ጤና ይስጥልኝ።